ሰላም ሰላም፣ እንዴት ናችሁ? በዛሬ ቪዲዮችን ላይ 8.5.2 ኢንዲጂነስ ናውሌጅ ኢን ላይፍስ ኦፍ ዲዚዝ ትሪትመንት የሚለውን የምናየው ይሆናል። ያው ሀገር በቀል እውቀት እንዴት ነው የቁም እንስሳት በሽታዎችን በምን አይነት መንገድ ትሪትመንት ያደርጋቸዋል የሚለውን ነው የምናየው። ስለዚህ ይህም ማለት ዘመናዊ እውቀትን ብቻ ተጠቅመን ሳይሆን ሀገር በቀል እውቀትንም ተጠቅመን የእንስሳትን ከበሽታ ማዳን ከበሽታ መከላከል እንችላለን የሚለውን ፓርትን የሚያሳየን ያው ኢትዮጵያ እኮ በቀደሙት ታሪካችን ያው የታወቀች ስለሆነች ማለት ነው። ለመናገር በጣም በጣም ከዘመናዊ ራሱ ያልተገኘለት የሆነ በሽታ ቢኖር በባህላዊ መንገድ የሚሄድ በሀገር በቀል እውቀት ግን መድኃኒቱ የተገኘለት አለና ለዚች ለጣም ጥሩ ነገር ነው። ኢንዲጂነስ ናውሌጅ ፎር ደ ሞደርን ናውሌጅ ቤዝ ነው ማለት እችላለሁ፣ እንደኔ ማለት ነው። ኢን ኢትዮጵያ ፕላንት ቤዝ ሪሜድስ አር ደ ሞስት ኢምፖርታንት ኢን ሳም ታይም ኦንሊ ሜትድ ኦፍ ማኔጂንግ ላይፍ ሶስት ዲዚዝ። ያው በኢትዮጵያ ውስጥ የተለያዩ የአኒማሎችን በሽታ የምናከምባቸው መድኃኒቶች ወይም መንገዶች ናቸው ማለት እንችላለን። ግን ኦንሊ በኢትዮጵያ ውስጥ እነሱ ብቻ ሊሆኑ ሀገር በቀል እውቀቶች ተጠቅመን የሚፈጠሩ መድኃኒቶች ለአንድ ለዛ በሽታ ራሱ መድኃኒት ሊሆኑ ይችላሉ ማለት ነው። ማለትም ኦንሊ ሜተድ ኦፍ ማኔጂንግ ላይፍ ስቶክ ዲዚዝ ኦንሊ ሜተድ ሊሆን ይችላል፣ ወይም ደግሞ አንድ ዋነኛ ብቻ መንገድ እነሱ ብቻ መንገድ ሊሆን ይችላሉ ያንን በሽታ ለማከም ማለት ነው። ኢት አን ኢንኤክስፔንሲቭ ኦልተርኔቲቭ ቱ ሳይንስ ቤስድ ትሪትመንት። ያው ይህን ያክል ውድ አይደለም። ከሳይንስ ቤስ ትሪትመንት በምናነጻጽርበት ጊዜ ኢንኤክስፔንሲቭ ነው ወይም ደግሞ ርካሽ ነው፣ ከዛኛው ያነሰ ነው ቫሊዩ ማለት እንችላለን። ፋርመር ሞስት አኳይር ቬተሪናሪ ናውሌጅ ፍሮም ዴር ኤልደር። ያው አንዳንድ ገበሬዎች ከእነሱ ጎሳ የሆነ ጎሳ ይኖራቸዋል አይደል? ወይም ኢትኖ ስንል ጎሳን እንደማመልከት ነው። ከእነሱ ጎሳ ወይም ደግሞ ከእነሱ ታላላቆች ምን ይማራሉ ማለት ነው። ሀገር በቀል የሆነ ወይም ደግሞ በዛ አካባቢ ያለ እንስሳትን በሽታ የማከም እውቀትን ያገኛሉ ወይም ደግሞ ይማራሉ ማለት ነው። ኢትኖ ቬተሪናሪ ስንል ያው በዛ በአካባቢያቸው ባለው እውቀት ተመስርተ የተለያዩ በሽታዎችን ለማከም ይጠቀማሉ ማለት ነው። ኢንዲጂነስ ቬተሪናሪ ፕራክቲስ ኢንክሉድ ሜካኒካል፣ ፊዚካል ኤንድ ፋርማኮሎጂካል ሰርጂካል ሪቹዋል ኤንድ ማኔጅራል ሜቶድ ኦፍ ትሪትመንት። ያው ሀገር በቀል እውቀት ሀገር በቀል የእንስሳት ሕክምና በውስጡ ምን ምን ይዛ ስንል አንደኛ በመካኒካል መንገድ እነዚህ አንዳንድ በሽታዎችን ሊከላከል ወይም ደግሞ ሊያክም ይቻል። ያው መካኒካል ስንል ምን ማለታችን ነው? ባይ ዩዚንግ ፊዚካል ቱል ማለት ነው። ለምሳሌ ያንን እንስሳ በማሸት ወይም ደግሞ በመደባበስ ለማከም ይጠቀማሉ። ፊዚካል ቱሎችን ይጠቀማል መካኒካል የምንለው ሜትድ ማለት ነው። ፊዚካል የምንለው ደግሞ ዩዝ ኦፍ ናቹራል ሰብስታንቶችን በመጠቀም ምን ያደርጋል ማለት ነው፣ እነዛ እንስሳትን ለማከም ያገለግላል። ያው ፊዚካልና ፋርማኮሎጂካል የምንለው ትንሽ ልዩነቱ እዚህ ጋር አንዳንድ ሚኔራሎችን የሚጠቀም ነገር አለው፣ ግን ሴም አስ ዩዝ ኦፍ ናቹራል ሰብስታንስ ነው ይጠቀማሉ። እንዲሁም ደግሞ እነዚህ ፋርማኮሎጂካል የምናቸው ሚኔራሎች እንዲሁም ደግሞ አኒማል ዌስቶችን ራሱ ይጠቀማሉ፣ ፕላንት ኤክስትራክቶችንም ይጠቀማሉ። ፊዚካል የምንለው ግን ዘ ዩዝ ኦፍ ናቹራል ሰብስታንስ ማቴሪያል ነው ማለት ነው። ግን እነዚህ ሚኔራሎችንም በዛው ሚኔራሉ ይጠቀሙ ነው የሚሆኑት። እንዲሁም ደግሞ ሰርጂካል ያው በመቅደር ሰውነታቸውን ወይም ደግሞ ቀዶ ጥገና በማድረግም ሊያክሟቸው ይችላሉ። እንግዲህ አስቡት፣ በኢንዲጂነስ ነው በሀገር በባህላዊ እውቀት መንገድ ማለት ነው። የተለያዩ ስነ ስርዓቶች ወይም ደግሞ ማኔጅመንቶችን በመጠቀም እነዚህ እንስሳቶችን ትሪት ሊያደርጉ ይችላሉ፣ ኢንዲጂነስ ናውሌጅን በመጠቀም ማለት ነው። ሰቨራል ሜዲሲናል ፕላንትስ ስፒሽስ ኦፍ ቬተሪነሪ ኢምፖርታንት አር ዶክመንት። ያው በአለማችን ላይ የተለያዩ ሜዲሲናል ፕላንቶች አሉ። እነዚያ ሜዲሲናል ፕላንቶች የተለያዩ በሽታዎችን ለማከም ነው የሚያገለግሉት አይደለ? ስለዚህ እነሱ ዶክመንትድ ሆነው ወይም ደግሞ ተጽፈው ይገኛሉ። ቬተሪነሪ ኢምፖርታንት የእንስሳትን ሕክምና ወይም ጤና በመጠበቅ ሁኔታ ጥሩ ጥቅም ያላቸው እነዚህ ሜዲሲናል ፕላንቶች ዶክመንትድ ሆነው ይገኛሉ ወይም ደግሞ ይገኛሉ ተጽፈው እንደ ዋና የተለያዩ ነገሮች መድኃኒቶችን ለመስራት እንደ መገልገያ ሆኖም ያገለግላሉ ማለት ነው። ሞስት ሜዲሲናል ፕላንት አር ኮሌክትድ ፍሮም ዘ ዋይልድ። ያው ግን በብዛት እነዚህ ሜዲሲናል ፕላንቶች ዶክመንትድ ከመሆናቸውም አንጻር የሚገኙ በብዛት በጫካ ውስጥ ነው፣ ሄደው ነው ተለቅመው ነው የሚመጡት። እና ዘ ፕላንት ፓርት ዩዝድ ፎር ላይፍ ስቶክ ትሪትመንት ሜይ ቢ ሊፍ ሩት ራይዞም
ፐልፕ በርክ ሲድ ስቲም ሆል ፓርትስ ኦር አሉን ኮምቢኔሽን ይጠቀሙሻሉ። ያው እነዚህ ጋር ከምን ከምን ሊገኙ አንደኛ ቅጠላቸው ሊወሰድ ይችላል። ስራቸው ወይም ደግሞ ራይዞምስ የምንለው ይሄ በልብ የምንለው ያው እኔው እስኪ እነዚህ ራይዞምስ ምናምን የምንላቸው ቀላል ናቸው ስታያቸው እዚህ ጋር ራይዞምስ የምንለው ለምሳሌ ዝንጅብል ማሰብ ትችላላችሁ። ዝንጅብል ወደ ውስጥ እየሄደ አይደለም የሚያደርገው ልክ እንደዛ አይነቶቹን ነው የምናየው ማለት ነው። እዚህ ጋር ቀጥታ እንዴ ራይዞምስ በልብ የምንለው ደግሞ ሽንኩርቶችን ማሰብ እንችላለን። የሽንኩርቶች ይሄ ቅርፊቶ ይሄኛው ማለት ነው። ያው እዚህ ጋር ልጀምርላችሁና ያው ራይዞም የምንለው ይሄ ዝንጅብሎችን በመጠቀም ስራቸው ያ ማለት ዴር ስቲም አንደር ደ ግራውንድ የሆኑት ማለት ነው። ራይዞም የምንለው ይሄ ነው። ዴር ስቲም አንደር ደ ግራውንድ ያው ራይዞም አር አንደር ግራውንድ ስቲም ያላቸውም ደግሞ ይሄ ግንዳቸው ላይ ነው አይደለ? ብዙዎቹ ግን ራይዞም ስምንላቸው ስቲማቸው አንደር ግራውንድ የሆነ ለምሳሌ ዝንጅብል ማየት እንችላለን። ፐልፕ የምንለው ደግሞ ምን ማለታችን ዋለን? ሽንኩርት የምንለው ነው ይሄ፣ ወይም ደግሞ ኖርማል ሽንኩርቶች ማለት ነው። እነዚህ ሽንኩርቶች የምንላቸው ናቸው። ለምሳሌ አሁን እንደምታዩት ይሄ ነው ፐልፕ የምንለው። ይሄኛውን በመጠቀም አሊያም ደግሞ የተለያየ ቅርፊቶቻቸውን በመጠቀም ለመድኃኒትነት ሊያገለግሉባቸው ይችላል። ይኸው ፐልፕ የምንለው የዚህኛው ፓርት ማለት ነው፣ ሽንኩርት የምንለው ማለት ነው። ዘሮቻቸውን በመጠቀም አሊያም ደግሞ ስቲሞቻቸው የግንዶቻቸውን በመጠቀም ወይም ሁሉም ፓርታቸውን እነዚህ ሁሉ በመጠቀም ወይ ሁሉም ፓርት አንድ ላይ አድርገው አሊያም ደግሞ ለየብቻ አድርገው እንደ መድኃኒትነት ሊገለገሉበት ይችላሉ ማለት ነው። ዘ ፕሪፓሬሽን ሜቶድ ኦፍ ትራዲሽናል ሜዲሲን አር ኮንኬሽንስ ስኪዚንግ ክራሽንግ ኦር ፓውንዲንግ። ያው እንዴት አድርገው ነው የሚያዘጋጁት በሚሉበት ጊዜ ደግሞ የትራዲሽናል ሜዲሲንን ወይም ደግሞ ይሄ ባህላዊ የሆነ መድኃኒትን አንደኛ መጀመሪያ ምን ያደርጉታል? ኮንኬሽን የምንለው ምንድን ነው አለ እዚህ ጋር ሚክሲንግ ቲንግስ ቱጌዘር የተለያዩ ነገሮች ምን ማድረግ ነው ሚክስ ማድረግ ነው። ለምሳሌ ሲድን ከስቲም ጋር ሊሆን ይችላል፣ ሊፍን ከሩት ጋር ሊሆን ይችላል። እነሱ ምን ማድረግ ነው ከፈጩ በኋላ ወይም ደግሞ ምን ማድረግ ነው መቀላቀል ወይም ሚክስ ማድረግ ነው ኮንኬሽን የምንለው። ከዛ ስኪውዝ ይደረጋሉ፣ ይጨመቃሉ። ከተጨመቃሉ ክራሽንግ ይደረጋሉ ወይም ደግሞ ይሰባበራሉ፣ የሚፈጫሉ የሚለውን ነው የሚያሳየን። ስለዚህ ኮንኬሽን የምንለው ሚክሲንግ ቲንግስ ቱጌዘር ነው። ሜጀር ፎርም ኦፍ ፕሪፓሬሽን ፎር ሀርባል ሜዲሲን። ያው ከእጽዋት የሚገኘው ሜዲሲን በኮንኬሽን ወይም ደግሞ ይሄ የተለያዩ ነገሮችን አንድ ላይ በስቲማቸውን ሊሆን ይችላል ሩታቸውን ወይም ሊፋቸውን አንድ ላይ በመቀላቀል የምናዘጋጅበት መንገድ ነው የኮንኬሽን የምንለው። ስለዚህ ፋርመር አር አዌር ኦፍ ቶክሲሲቲ ኤንድ ፕሮቫይድ አንቲኦክሲደንትስ። ያው እነዚህ ፋርመሮች ስለ መርዛማነት ማወቅ አለባቸው። እንስሳው ከተመረዘ ምን ለመስጠት ማለት ነው ያንን ቶክሲሲቲ ምን ለማድረግ አንቲኦክሲደንት ወይም ደግሞ በውስጣቸው የመመረዝን ሁኔታ ምን ለማድረግ ለማስቆም ለመገደብ ቶክሲሲቲ ወይም ደግሞ የመርዝነትን እውቀት ወይም ስለ መርዝ እውቀት ሊኖራቸው ይገባል ማለት ነው። ዘይ ካን ዲተርማይን ዘ ዶዚዝ ኢን ዲፈረንት ሀውስሆልድ ዩቴንስልስ። ያው በዋናነት የኢንግሪዲየንት ናውሌጅ በደንብ የማንጠቀሙ ለምንድን ነው ሲምበል በሰውን ብናስብ ሜዥሩ ወይም ደግሞ ሜዥር ሲደረግ ይሄ ዶዝ መጠኑ በልክ አይታወቅም ለምን ቢባል ሀውስሆልድ የቤት እቃዎችን ተጠቅመው ነው እዚህ ጋር እንኳን ሜዥር የሚያደርጓቸው ለክተው የሚያዘጋጃቸው የቤት እቃዎችን ተጠቅመው ነው። ይህም አንድ እንደ ዲስአድቫንቴጅ ሊቆጠር ይችላል እና ፋርመር ካን ኦልሶ ዩዝ ዴር ኦን ሃንድ እንዲሁም ደግሞ አንዳንድ እጃቸውን ራሱ ተጠቅመው የዶዝን መጠን ወይም ይሄ መድኃኒቱን መጠን ሊለኩት ይችላሉ። ይህ አሁን አንዱ ዲስአድቫንቴጅ ነው። ለምን ስንል በደንብ ይሄ ዶዙ ምን ያክል መሆኑ በደንብ ልኬቱን ስለማይነግራቸው እጃቸው አሁን እጅ ላይ ዲፔንድ መሆን ስለሌለባቸው፣ ግን አሁን በደንብ ሜዥር የሚያደርግ ነገር ቢኖር ነው ለመናገር ኢንዲጂነስ ናውሌጅ ከሞደርን ናውሌጅ ይበልጣል ማለት እንችላለን። ለምን ብንብል እስኪያስቡት በእጃቸው ለክተው የተለያዩ የቤት እቃዎችን ተጠቅመው ለክተው እንኳን ጠቀሜታው የጎላ ከሆነ እንዲሁም ደግሞ እኮ ሞደርን ሜዲሲን እንኳን ያላገኘው ነው መድኃኒት እነሱ አግኝተውለት የሚሰሩ ከሆነ በደንብ ሜዥር የሚደረግንበት ነገር ቢገኝ ደግሞ ምን ያክል ጠቃሚ እንደሆነ አስቡ። ስለዚህ እዚህ ነገር ላይ ቢሰሩ ስታልኩ በጣም አሪፍ ይሆናል ብዬ አስባለሁ። ኢትኖ ቬተሪነሪ ሜዲሲን አር አድሚኒስትሬትድ ቱ ላይቭ ስቶክ ኢን ዲፍረንት ዌይስ። ያው እነዚህ በተለያዩ ዘርዘር እየቆጠረ መጥቶ እንስሳትን የምናከምበት መንገድ ይሄ
የምናክምበት መንገድ በተለያየ መንገድ ወደ እንስሳው ሊደርስ ይችላል ወይም ደግሞ ለእንስሳው በተለያየ መንገድ ልናቀርብለት እንችላለን። ይሄ በኢንዲጂነስ ናውሌጅ የተዘጋጀውን መድኃኒት ማለት ነው። አንደኛ ኦራል ሩት ስንል ምንድነው? በአፉ ልንሰጠው እንችላለን። መስት ኮመን ሜካኒዝም ኦፍ አፕሊኬሽን ትራንሻል ሚድስ፣ ያው በአፉ ልናስገባላቸው እንችላለን እነዚህ ያዘጋጀናቸውን ወይም የተዘጋጁላቸውን መድኃኒቶች ማለት ነው። ቀጣዩ ኤላርጅ ነምበር ኦፍ ላይቭ ስቶክ ሜድ ዲዚዝ ኤንድ ፓራሳይት ሲንድረም አር ትሪትድ ባይ ትራዲሽናል ፕራክቲሽነርስ። ያው በጣም ብዙ የሆኑ በሽታዎችና እንዲሁም ደግሞ ጥገኛ ተዋሲያን ሲንድረማቸው ወይም ምልክቶቻቸው ያሳዩት ነገር በተለያየ ይሄ በትራዲሽናል በሆኑ ባለሙያዎች ወይ በዚህ በተዘጋጀው ኢንዲጂነስ ናውሌጅ ተጠቅመው በተዘጋጁ መድኃኒቶች ምን ሊደረግ ይችላል? ትሪትድ ሊደረግ ሊታከም ይችላል። ለምሳሌ አትራክስ ማየት እንችላለን። ያው አሳይተና ባለፈው ቪዲዮ ላይ ትነዋል፣ ብላክ ሌግ የምንለው እንዲሁም ይሄ ኤክቶ ፓራሳይቶች ኢንዶ ፓራሳይቶች እንዳሉ ምን መሆን ይችላሉ ማለት ነው። በዚህ ላይፍ ሶፍ ዲዚዝ ፓራሳይት ሲንድሮም ትሪትድ ዩዚንግ ትራዲሽናል ሜዲሲን ተጠቅመን ምን ማድረግ እንችላለን? ማከም የምንችላቸው ናቸው ማለት ነው። ራቢስ ፉት ኤንድ ማውዝ ዲዚዝ ብሎት የምንለው ይሄ ራቢስ የምንለው የእብድ ውሻ በሽታ የምንለው ፉት ኤንድ ማውዝ ዲዚዝ ያልነው፣ ብሎት የምንለው ደግሞ የእብጠት የተለያየ ሰውነታቸው ላይ የሚታይ እብጠት፣ እንዲሁም ደግሞ ክሎክ የምንለው በፈረሶች ላይ ምናምን የሚታይ በሽታ ነው። ይሄ አብኖርማል የሆነ የሆድ እብጠትን የሚያሳየው እዚህ ጋ ነው። እና ያው እዚህ ጋ ያው እንደምታዩት በብዛት ፈረስ ላይ ነው የሚመጣው። እና ይሄ ፈረስ ላይ የሚመጣው ክሎክ ምንድን ነው? ተርም ዩዝ ቱ ዲስክራይብ ሲምፕተም ኦፍ አብዶሚናል ፔን፣ ያው የሆድ ላይ ያለ ህመምን የሚነግርን ማለት ነው። ይሄ ክሎክ የምንለው ብላክ ሌግ የምንለው ፋታል ዲዚዝ ነው። ኦፍ ያንግ ካትል የፋታል ዲዚዝ ነው ፎር ደ ካትል ማለት ነው። ካትሎች ላይ የሚሆን ዲዚዝ አይነት ነው፣ ፋታል ነው። እና ይህም ደግሞ በተለያዩ ትራዲሽናል ሜዲሲን በመጠቀም ሊታከም ይችላል ማለት። ስለዚህ ብሎት እብጠቶችንም እነዚህ ሆድ ላይ ያሉ ፔኖችንም በዚህ ትሪት ሊደረጉ ይችላሉ፣ ትራዲሽናል ሜዲሲኖችን በመጠቀም ማለት ነው። አሁን እዚህ ጋር ቢሳይድ ፕላንት ቤዝድ ሜዲኬሽን ሳም አኒማል ፍሉድስ አር ዩዝድ ኢን ትራዲሽናል ሜዲሲን። ያው ከፕላንት ቤዝድ ሜዲኬሽን በተጨማሪም የአንዳንድ አሁን ፕላንቶችን እየተጠቀሙ ናቸው ያከማቸው ከላይ ናቸው፣ ግን አንዳንዴ ደግሞ ምን ይደረጋል ማለት ነው አኒማል ፍሉዶችን ከእነሱ የሚወጣውን አንዳንድ ፈሳሽ በመጠቀም እነዚህ ትራዲሽናል ሜዲሲኖችም ሊዘጋጁ ይችላል። ለምሳሌ የሶማሌ አርብቶ አደሮች በኢትዮጵያ ውስጥ ማለት ነው የእነሱ የአኒማሉ ችን ሪር ፔስት አጌንስት ሪር ፔስት የሚባል በሽታ አለ። እሱን ሪር ፔስት የመቋቋም ኃይላቸው እንዲጨምር ተብሎ ምን ያደርጋሉ ማለት ነው የእነሱን የራሳቸውን ሽንት፣ ወተት እንዲሁም ደግሞ እዳሪያቸው ወይም ደግሞ ይሄ አይነ ምድራቸውን ከምን ጋር በመቀላቀል ሪር ፔስት ራሱ ይሄ ከሪር ፔስቱ ትንሽ ግን በማይልድ ኬዝ ማለት ነው በትንሽ መጠን በመቀላቀል እነሱን ኢሚኒይዝ እንዲሆኑ ያደርጋሉ። ለምሳሌ ይሄ ማለት እንዴት መሰላችሁ፣ ባጭር ለመረዳት ኮቪድ-19 አለ አይደለ? ከኮቪድ-19 የሆነ ክትባት ሲሰጠን ነበር አይደለ? ያ ክትባት እኮ ግን የተዳከመው ኮቪድ-19 ነው አይደለ? ልክ እንደዛ እነዚህ ደግሞ እነዚህ የሶማሌ አርብቶ አደሮች ምን ያደርጋሉ? ኢሚኒይዝድ ለማድረግ ወይም ደግሞ ይሄ መቋቋም ኃይላቸውን ለመጨመር ሪድ ፔስትን ራሱን ደግሞ ከምን ጋር ከሽንታቸው ከወተትና ከፌሳቸው ጋር በመቀላቀል ትራንሽናል ሜዲሲንን ሲያዘጋጁ ነበር ማለት ነው። ስለዚህ እስኪ አሁን እዚህ ጋር ምናልባት ያው ብላክ ሌግ የምንለው ፋታል ዲዚዝ ነው እና ስጋቸው ላይ ምን አይነት ተጽዕኖ እንዳለው ላሳያችሁ ፈልጌ ነው። ያው እንደምታዩት ይሄንን ይመስላል፣ ጥቁር እንዲሆን ያደርጋት ይሄ ፋታል ዲዚዝ ነው። ስለዚህ ይሄንን ነገር ያመጣባቸዋል ማለት ነው። ይህንን ይመስላል። ያው ሪር ፔስት የምንለው ኦርሶናናስ ካትል ፕሮግ የምንለው ነው። በቫይረስ ምክንያት የሚመጣ ተላላፊ የሆነ በሽታ ነው። በብዛት ይሄ ሰኮና ያላቸውን እንስሳቶች ያጠቃል ማለት ነው። እዚህ ጋር ያልገባችሁ ነገር ካለ ኮሜንት ላይ ጻፉልን። በቀጣይ ሪቪው ኤክሰርሳይዝ ጋር